ሀገራዊ የኮሚኒኬሽንና የህዝብ ግንኙነት ስራዎችን በብቃት ለመምራት የዘርፉን ባለሙያዎች አቅም የማሳደግ ስራም ተጠናክሮ ይቀጥላል ሲሉም የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ተናግረዋል። የመንግስት ኮሚኒኬሽን አገልግሎት ለፌዴራልና ለክልል የህዝብ ግንኙነት ኃላፊዎችና ባለሙያዎች በአምስት ርዕሰ ጉዳዮች ላይ ትኩረቱን ያደረገ ስልጠናን ሰጥቷል። የመጀመሪያው በአስተሳሳሪ ትርክት ግንባታ ምንነት የሚካሄድባቸው አቅጣጫዎች፣ ቴክኒኮችና ስልቶች ላይ ያተኮረ ሲሆን ሁለተኛው ዓለም አቀፋዊ፣ አህጉራዊ እንዲሁም ቀጠናዊ ሁኔታዎች ላይ ያተኮረ መሆኑን ጠቁመዋል። የሰላም ግንባታ ስራዎች እንዲሁም የአስር ዓመቱ የመንግስት የልማት እቅድን ማዕከል አድርጎ የተዘጋጀው የሶስት ዓመት የመካከለኛ ዘመን የልማት መርሃ ግብርም የስልጠናው ትኩረት ነበር ብለዋል። የህዝብ ግንኙነት መሰረታዊ ሀሳቦችና መሳሪያዎች ትግበራም ሌላኛው ስልጠናው ያተኮረባቸው ርዕሰ ጉዳዮች መሆናቸው ተናግረዋል። በአጠቃላይ ስልጠናው የዘርፉ ባለሙያዎች ሀገራዊ ተልእኮችንና የመንግስት ዋና ዋና ትኩረቶችን እንዲገነዘቡ እንዲሁም በእውቀትና በክህሎት የተሟላ አቅም እንዲፈጥሩ ያስቻለ መሆኑን አመላክተዋል። ህዝብ ግንኙነትና ኮሚኒኬሽን መሰረተ ሀሳቦች፣ መሳሪያዎች እና እያንዳንዱ በየደረጃ ያለው የኮሚኒኬሽን ኃላፊ ሙያተኛ በተግባራቸውና ይህን ተግባራቸውን በሚፈጽሙበት አቅጣጫ እና አሰራሮቻቸውን ጭምር በእውቀትም በክህሎትም የተሟላ አቅም መፍጠር ስላለባቸው በእነዚህ በተለይም በፖለቲካ ኮሚኒኬሽን በድህረ እውነት ዓለም ምን እንደሚመስልና ይሄን ከስራችን ባህሪ አኳያ እንዴት ወደ እቅድ ቀይረን መተግበር እንዳለብን በእነዚህ አምስት መሰረታዊ አጀንዳዎች ላይ ያተኮረ ነው ብሎ መውሰድ ይቻላል። በአስር ዓመቱ የመንግስት እቅድን ማዕከል አድርጎ በተዘጋጀው የሶስት ዓመት መርሃ ግብር በዚህ ዓመት ተግባራዊ የተደረገው በእነሱ መሰረታዊ እሳቤዎች፣ መርሆች፣ አቅጣጫዎች ላይ እና ከኮሚኒኬሽን ሙያተኞች በሚጠበቀው ሚና ላይ ያተኮረ ነው። በቀጣይም በየደረጃው ያለውን ሀገራዊ የመረጃ ፍሰት ለማቀናጀት የዘርፉን ባለሙያዎች አቅም ማበልጸግ እንደሚገባም ጠቁመዋል። በዚህ ረገድ በርካታ የአቅም ግንባታ ስራዎች እየተከናወኑ መሆኑን ገልጸው የኮሚኒኬሽንና የህዝብ ግንኙነት ባለሙያዎችን አቅም ለማሳደግ የተጀመሩ ስራዎች ተጠናክረው እንደሚቀጥሉም ተናግረዋል። ለስራው መሳለጥ የሚረዱ አሰራሮችና መመሪያዎች እየተዘጋጁ መሆኑንና ሲጠናቀቁ ለዘርፉ ትልቅ እገዛ እንደሚኖረውም ጠቁመዋል። በየደረጃ ያለውን የመረጃ ፍሰት ለማናበብ ለማቀናጀት በመስኩ ያሉ ሰዎች የተስተካከለ እውቀት፣ ለአሰራር መሳለጥ የሚያስፈልጉ መሳሪያዎች፣ አቅጣጫዎች፣ በዚህ ረገድ ያለው ክህሎት ማበልጸግ ነው። በዚህ ረገድ እስካሁን ድረስ በርካታ የአቅም ግንባታ ስራዎችን ስናከናውን ቆይተናል። ይሄኛውም በቀደም ብለን ስናካሄድ ከነበረው ግንባታ ላይ የተመሰረተ ነገር ግን ደግሞ ሰፋ ብሎ ብዙዎቹን አካባቢዎች በሚሸፍን መልኩ እስካሁንም በስልጠና ያላለፉትን ይበልጥ ደግሞ ሙያተኞች ላይ በማተኮር እንዲካሄድ የተደረገ ነው። የስልጠናው ተሳታፊዎች በስልጠናው ብዙ ልምድና እውቀት ያገኙበትና ለቀጣይ ስራዎች ስንቅ የሚሆን ትልቅ አቅም የፈጠሩበት መሆኑን ተናግረዋል። በቀጣይም ከመንግስት ተልእኮችና አላማዎች ጋር የተጣጣሙ መልእክቶችን ለህዝብ ለማድረስ እንደሚሰሩም ገልጸዋል። ልምዶችንም ሼር ያደረግንበት ሁኔታ አለ። ከአዲስ አበባ ከተማም ከተለያዩ ክልሎችም እንዴት ነው የተከል ያለው በተለይ መንግስት ኮሚኒኬሽን ስራ የሚለው ጉዳይ ላይ ቀጥለን እኛ አሁን ወደ እኛ መዋቅር በምንወርድበት ጊዜ ከመንግስት ተልእኮች ጋር ከመንግስት አላማዎች ጋር የተጣጣሙ መልእክቶችን ለህዝብ ማድረስ ህዝብና መንግስትን ማገናኘት ነው። በእነዚህም ከህዝብ የሚነሱ አስተያየቶችን መነሻ በማድረግ ከመንግስት የሚሰጡ ምላሾችን ሚዲተር ሆነን ማስተላለፍ ነው እና ይሄ ደግሞ ጊዜን የሚጠይቅ ራስንም ማዘጋጀት የሚጠይቅ በቴክኖሎጂ መደገፍን የሚጠይቅ ነው እና ስለዚህ በዚህ ልክ ተዘጋጅተናል። ከዚህ ከቀሰምኩት ልምድና ትምህርት ወደ ክልሌ ሲሄድ እንግዲህ ወደ ተግባር እንደሚሄድ ነው የማደርገው። ከወረዳዎችም የመጡ አሉ። ወደ ታች ጠበቅ አድርገን ወርዶ እንደሚሰራ ነው።
በርካታ አሰልጣኞች ናቸው እዚህ ላይ ተሳተፉት። ይሄ ስልጠና ቀም ይፈጠራላቸው ወደ ዘርፉ በቅርብ የተቀላቀሉ ከዚህ በፊት የነበሩ ስልጠናው ሊያስፈልጋቸው የሚችሉ በጣም በርካታ ሰዎች ናቸው እዚህ ስልጠና ላይ ተሳተፉትና የስልጠናው እንትን ተንሳሽነትን የሚፈጥር ብዙ ነገር ያገኙበትና እንዲሁም ደግሞ ከቴክኖሎጂ አጠቃቀም ከማህበራዊ ሚዲያ አጠቃቀም አንጻር ምን መከተል እንዳለባቸው ለህብረተሰቡ ልማትን ከማድረስ አንጻር እንዴት መሄድ እንዳለባቸው ያገኙበት ስለሆነ በቀጣይ እንደ ጥሩ የስራ ስንቅ ሆኖ እንደሚያገለግልና ተግባራዊ እየተደረገ ውጤት እንደሚገመገም ነው ያለን እምነት።